ሁላችንም መጽሐፍ ቅዱሳችንን ያዝን መጽሐፍ ቅዱስ ያዝን የማቴዎስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አብረን እናነባለን። ኢየሱስም ከዚያ ወጥቶ ወደ ጥሮስና ወደ ሲዶና ሀገር ሄደ። ነውም ከነአናዊት ሴት ከዛ ሀገር ወጣ። ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዝሙርቱም ቀርበው በኋላችን ትጮዋለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እሷ ግን መጣ። ሁለተኛ ዙር ነው መጣችሁ። እሷ ግን መጣ። ጌታ ሆይ እርዳኝ እያለች ሰገደች። እርሱ ግን መልሶ የልጆችን እንጀራ ይዞ ለብቹሎች መጣል አይገባም አለ። እርሷም አሁን ጌታ ሆይ ብቹሎች እኮ ከጌቶች ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዛች ሰዓት ጀምሮ ዳነች። የታላቅ እምነት ምልክቶች በምለው ስር እናገራለሁ። የታላቅ እምነት ኦ ማይ እምነት ክርስትና የእምነት መንገድ ነው። የክርስትና ጅማሬ በእምነት ነው። ኑሮውም በእምነት ነው። የምናጠናቅቀውም በእምነት ነው። ከእግዚአብሔር ጋር ያለን ግንኙነታችን ከእምነት ውጭ አይቻልም። እግዚአብሔር ከእምነት ውጭ ምንም ነገር ከእኛ ጋር ዲል አያደርግም። መጽሐፍ ቅዱስ ሲናገር ያለ እምነት የሚደረጉ ነገሮች ከእግዚአብሔር ጋር እንደ ኃጢአት እንደሚቆጠሩ ይናገራል። እምነት ብዙ አይነት እምነቶች አሉ መጽሐፍ ቅዱስ ውስጥ። ይሄ እምነት የሚለው ቃል በአዲስ ኪዳን ውስጥ ከ164 ጊዜ ተጠቅሷል። በብሉይ ኪዳን ውስጥ ከ10 በታች ነው ተጠቀሰው። እምነት የሚለው ቃል በአማርኛው ማለት ነው። እምነት የተለያየ የእምነት አይነቶች እንዳሉ መጽሐፍ ቅዱስ ይናገራል። በጣም የሚገርመው እምነት የሌላቸው እንዳሉ ጌታ ኢየሱስ ክርስቶስ ለሐዋርያቶች ሲናገር ማርቆስ 4:40 ላይ እንዴትስ እምነት የላቸውም ብሎ ሲናገር እናያለን። ማዕበልና ነፋስ ውስጥ ገብቶ ሲጨነቁ እንዴት እምነት የላችሁ? የሌለ እምነት አለ። ሰው እምነት ላይኖረው ይችላል በአንድ ነገር፣ በዛ ይሄ ልንረዳ እንችላለን። ሌላው ደግሞ እምነት የጎደላቸው ሰዎች አሉ። እምነት አላቸው፣ እምነታቸው ግን ጎደሎ የሆነ መጽሐፍ ቅዱስ ማቴዎስ 8:26 ላይ እሱን ማየት ትችላላችሁ። ሌላው ደግሞ በአዲስ ኪዳን ውስጥ ለሁለት ሰዎች ብቻ የተጠቀሰ የእምነት አይነት አለ። ለሁለት ሰዎች ብቻ በተለይ አዲስ ኪዳን ላይ። የሚገርመው ነገር እነዚህ ሰዎች የተለዩ ሰዎች ናቸው። ባክግራውንዳቸውም ታሪካቸውም ይለያል። አንደኛ በዚህ መጽሐፍ ውስጥ ነው የምናገኘው ሁለቱንም። አንዱን የምናገኘው 100 አለቃ ከቅፍርናሆም መጥቶ ልጁ ታሞበት ሽባ የሆነ ልጅ በቤት ታስሮበት በበሽታ ተይዞ በቤት ተያዘ። 100 አለቃ መጥቶ ከኢየሱስ ክርስቶስ ጋር ሲናገር ኢየሱስ ክርስቶስ ለሱ የመለሰው መልስ ነው አንዱ። እንደዚህ አይነት ታላቅ እምነት በእስራኤል እንኳን አላገኘውም አለ ኢየሱስ።
አንደኛ በምዕራፍ 8 ላይ እናገኛለን ማቴዎስ ላይ። ሁለተኛው የምናገኘው አሁን ያነበብነው ቦታ ነው። ይሄኛው ደግሞ የምናገኘው በጣም የሚገርመው ይቺ ደግሞ ከነአናዊት ናት። በጣም ተደንቀያለሁ ነብይ ቃል ባክግራውንዳቸው ምን እንደሆነ በኋላ ሳያያቸዋለሁ። እነዚህ ሁለቱ በጣም ተመሳሳይ ናቸው። በምዕራፍ 8 ላይ ተጠቀሰውምና በምዕራፍ 15 ላይ አንድ የሚያደርጋቸውን ነገር ላንሳላችሁ። አንደኛ አይዛቦች ናቸው። ያኛው ሮማዊ ነው፣ እሷ ደግሞ ከነአናዊት ናት። ምንም አይነት የተስፋ ቃል የሌላቸው የራቁ ሰዎች ናቸው። ከእግዚአብሔር ጋር ግንኙነት የሌላቸው ሰዎች፣ የራቁ ሰዎች። እነዚህ ሰዎች ግን ከቀረቡት ሰዎች ይልቅ እምነታቸው ታላቅ እንደሆነ፣ የነሱ አይነት እምነት ደግሞ በእስራኤል ምድር እንኳን እንደሌለ ኢየሱስ ክርስቶስ መስክሮላቸዋል። በጣም የሚገርም ነገር ነው። ይሄን አሁን ያነበብኩትን ቦታ ከላይ ጀምሮ ምዕራፉን እንዳለ አውዱን ስታነቡ ጌታ ኢየሱስ ክርስቶስ በጣም የሚገርም ነገር ሲሆን እናያለን። ጻፎች፣ ፈሪሳውያን፣ እነዚህ አይሁዶች መጽሐፍ እናውቃለን የሚሉ የእግዚአብሔርን ቃል ተረተናል የሚሉ እናውቃለን ተምረናል የሚሉ ሰዎች፣ የክዳን ህዝቦች ነን የሚሉ ሰዎች፣ ጸጉር የሚሰነጥቁ ሰዎች፣ ነገር ግን አጠገባቸው ያለውን ይህን ታላቅ ጌታ አፕሮች ማድረግ ያልቻለ፣ እውቀታቸው ኢየሱስን ልነካ አልቻለም፣ ንግግራቸው ኢየሱስን ልነካ አልቻለም። ይናገራሉ፣ ያወራሉ፣ ግን ከኢየሱስ በጣም የራቁ ሰዎች። በዚህ ምዕራፍ ላይ ስንመለከት ስለ እጅ መታጠብ የሚገርም ነገር እኮ ነው የሚያወሩት ነገር፣ የሚከራከሩት ነገር ስለ እጅ መታጠብ ነው። ምዕራፉን አንብቡ፣ ታገኛላችሁ። ከአንተ ጋር ያሉ ሰዎች እጃቸውን ሳይታጠቡ ይበላሉ። ይሄ ደግሞ የአባቶቻችንን ወግ መተላለፍ ነው፣ ያለንን ባህል መተላለፍ ነው እያሉ የሌለ ክርክር ያወራሉ። ጌታ ኢየሱስ ክርስቶስ ደግሞ እንደዚህ አለ፣ ስለ ወጋችሁና ስለ ስርዓታችሁ የእግዚአብሔርን ቃል ሻራችሁ አለ። ለምንድን ነው ወደ እግዚአብሔር የማትመጡ? ወደ እግዚአብሔር የማያቀርበን የእግዚአብሔርን እውነትና የእግዚአብሔርን ሐሳብ እንድንረዳ የሚያደርገን የኛ ወግና የኛ ስርዓት ሁሉ እንቅፋት ነው። ጌታ ፕሪሼት አላደረግም። ስለ ወጋችሁ፣ ስለ ስርዓታችሁ፣ ስለ መጣችሁበት ታሪክ ብላችሁ የላዳሳ ካብራነ አዶንያ ወግና ስርዓቱ ተጨፍልቆ በእነሱ መካከል የቆመውን ይህን የዘለዓለም ታላቅ የሰው ልጅ ጉብኝት የሆነ ሃሌሉያ ሃሌሉያ ወልድ ስጋን ለብሶ በማከላቸው ቆሞ እነሱ ሌላ ያወራሉ። በሽተኞች ናቸው፣ ቢፈወሱ ምን አለበት? እውሮች ናቸው፣ ቢበሩበት ምን አለበት? ታመዋል፣ ቢፈወሱበት ምን አለበት? ባዶ ናቸው፣ ቢሞሉበት ምን አለበት? ሌላ ይቀባጥራሉ። አልተረዱትም። በዚያው ዛሬም እኛ እንደዛ እንሆናለን። አንዳንዴ በጣም የቀረብን መስለን በጣም የምንርቅበት ዘመን አለ። በጣም ያወቅን መስለን ምንም ከማያውቁት ደረጃ የምንወድቅበት ጊዜ አለ። አልተረዱትም። እውቀትም አለ፣ ኪዳንም አለ፣ ሄሎ ክርክርም አለ፣ ጥያቄም አለ፣ ሄሎ ትችትም አለ፣ ሄሎ አይባልም ይባላልም አለ፣ አይደረግም ይደረጋልም አለ። ከዛ በላይ የሆነውን ጌታ ግን መግለጥ አልቻሉ። ዛሬ የምድራችን አብዛኛው የቤተ ክርስቲያን ግራ የመጋባት ምልክት አንዱ ይሄ ነው። ብዙ ሰዎች ይከራከራሉ። እንዲህ አይባልም፣ እንዲህ አይደረግም፣ እንደዚህ አይሆንም። ትንታኔ ብዙ ነው፣ ተንታኝ ብዙ ነው። መፍትሄ ያለው ግን የለም። መተንተን መቻል መፍትሄን አያመለክትም። ትንታኔ ጥሩ ነው በራሱ ቦታ፣ ግን ጌታን መግለጥ ያልቻለ ትንታኔ፣ ኢየሱስ ክርስቶስን መግለጥ ያልቻለ ትንታኔ፣ ኢየሱስ ክርስቶስን በሙላት ማሳየት ያልቻለ ትንታኔ ራሱ ጨለማ ነው፣ እራሱ ሞት ነው። አልገባቸውም። ሚን ወደ ጎን ወጡና ደቀ መዛሙርቱም ጠየቁት፣ ስለምንድን ነው ያወራው? እባክህ ፕሊዝ አልገባንም አለ። ሚን ለምን አይገባችሁም አለ። እጅ የሚታጠበው ይሄ በዚህ ገብቶ በዛኛው ይወጣል አለ። የትም ሌላ የሚሄድ ቦታ የለውም አለ። ይሄ ብትታጠብ ባትታጠብ የሌለ ነገር ለምን ያወራሉ አለ።
ዋናው ወደዚህ የሚገባው አይደለም አለ ዋናው የሚወጣው ነው አለ ዝሙት አመንዝራነት ውሸት ክፋት ተንኮል ትዕቢት የሚወጣው ከውስጥ ነው አለ ሰውን የሚያረክሰው ይሄ ነው አለ ለምን የሌለ ነገር ያወራሉ አለ ይሄን አታውሩ አላቸው ወደ ዋናው መጣው ከዛ በኋላ ድንበሩንም ለቆላቸው ወጣ ወጥቶ ሄደ by the way በአዲስ ኪዳን ውስጥ ኢየሱስ ክርስቶስ ከዚህ ከአይሁዳውያን ኤንቫይሮንመንት ከወጣባቸው ቦታዎች አንዱ ይሄ ቦታ ነው ምን ይላል ቅድም ያነበብነውን ቦታ ተመልከቱ ምንድነው የሚለው ኢየሱስም ከዚያ ከየት ቦታ ክርክር ከበዛበት ቦታ የለለቀ ይሄ ትችት የሚያበዙ ሰዎች ላራዳ ሳክራነ ያዶንያ ማንነቱን መግለጥ አይችሉም hello hello ይዞ የመጣውን ፈውስ መቀበል አይችሉም hello ብራንነቱን መቀበል አልቻሉም hello yes yes ማንነት መግለጥ አይችሉም አይደረግም ይደረጋል ይሆናል አይሆንም በቃኛ እኛ አሁን ያለቀነው ያለ እንደ ሀገር ራሱ ያለቀነው ያለው በዚህ ላይ ቆሉ ይሆና እንደዚህ አይደለም አይሆን ቅደም ተከተል ቅደም ተከተል ጥሩ ነው ግን በልስ ካለመጣ ራሱ አደጋ ነው hello hello ሰማችሁ የሚያወሩት ሌላ ነው እጅ መታጠብ እኮ ሌላ ክፋት የለውም ነገር ግን ፍርሃት አርገውታል እጅ ከመታጠብና ከእጅ በላይ የሆነ የእጅ ፈጥ ስማኛ እጅ መታጠብ እንተከራከራለ እጅ ፈጥ አርጋ ሆነ እጅን የፈጠረ ቆሞ እጅ ስለመታጠብ ያወራሉ forget it brother እጅ የፈጠረ ዚያለ ሼላ ዳሳ ካፖያ ያለፈ መገለጥ ይፈልጋል ዛሬም በማከላችን ኢየሱስ አለ አንድ ነገር ልንገራችሁ የሚከራከሩት አይደለም የሚተቹት አይደለም አቃቅር የሚያወጡት አይደለም ሌላ ነገር የሚናገሩት አይደለም አልፎ በእምነት አፕሮች የሚያደርጉት ያገኙታል እስቲ ባካችሁ አሜን የሚል ሰው ያንተ እምነት ሄሎ ያንተ ውቀት ያንተ ክርክር ያንተ ትንታኔ ያንተ ትችት ኢየሱስ ጋር ዋጋ የለውም ኢየሱስ ከክርክራችን ከውቀታችን ከመረዳታችን ከመገለጣችን ከስራታችን ከወጋችን ከሲስተማችን ሁሉ ይበልጣል እስቲ ባካችሁ አሜን እንል ኢኖ ኢየሱስ የበላ የሆነ ኢየሱስ ብልጫ ያለው ኢየሱስ ወጥቶ ይላል ወደሚገርም ቦታ ሄደ መጽሐፍ ቅዱሳችሁን እዩ ወጥቶ ወደ ጥሮስና ወደ ሲዶና ይሄ ሀገር እንዳለ የአይዛብ ሀገር ነው መናገሬ ነው ተቺዎች አይደለም እዚህ ያሉ አማኞች ናቸው እዛ ያሉት ሄሎ ስለ እጅ የሚያወሩ አይደለም ስለ ህይወት የሚያወሩ ራዳ ሳካራና ያዶንያ አልፎ የሚያዩ የሚለዩ ሰዎች ይህ ቦታ ግን በጣም ባክግራውንዱ በጣም መጥፎ ቦታ ነው ምድሩ የአይዛብ ነው ያኛው የምንድን ነው ይከራከረው የነበረው የት ነው ንገሩኛ ይከራከረው የነበሩ እነማን ናቸው ጻፍት ፈረሳውያን አይሁዳውያን የተገረዙ ሄሎ የኪዳን ህዝብ ሄሎ መጽሐፉም ያላቸው ጻፊውም ያላቸው ሄሎ ሰባኪውም ያላቸው እውቀቱም ያላቸው የራሳቸው ሲስተም ያላቸው እነዛ ከዛ ድንበር ወጣና ወደ ጥሮስና ሲዶና መጣ ይሄ ደግሞ የላቸው ሲዶና የኤልዛቤል ሀገር ነው ሰምታችኋል ሲዶና የመና የማን ሀገር ነው የኤልዛቤል ሀገሩ የግልሙትና መንፈስ የነገሰበት ሀገር ነው ሀገሩ የምን ሀገር ነው የኤልዛቤል ሀገር ጣዖት ሄሎ በዓል የሚባል the god of fertility የልማት አምላክ ተብሎ ጣዖት የሚመለክበት ሀገር እርኩሰት የበዛበት ሀገር ጨለማ የበዛበት ሀገር ታሪካቸው ከእግዚአብሔር ጋር ምንም አይነት ንክኪ የሌላቸው ሀገር የጨለመ ሀገር ሲዶና የአይዛብ ሀገር ወጣ ኢየሱስ by the way
በዚህ ሀገር ላይ የተቀበሉት አቀባበል ከዛ ይለያል። ኢየሱስ ህዝብ ሌላ ያወራል። ይሄኛው በኢየሱስ በመቀበል ሳይሆን በመተሻሸት ያምናል። ይተሻሻል ግን አልተቀበለም። ያውቃል ግን አልዳንም። ሰላም ነው። ይተነትናል ግን እውነትን መግለጥ አይችልም። ግልጽ ነው። ሄሎ። ቅርብ ነው ግን በጣም ሩቅ ነው። ስለ አባቶች ስለ ትላንትና ያወራል፣ ከዛሬ ጋር ተጣልተዋል። ዛሬ ላይ የተገለጠውን ጌታ አያውቅም። ስለ ታሪክ ብዙ ታሪክ አለው ያወራል፣ ግን ስለ ኢየሱስ ምንም መገለጥ የለውም። እዚህ እንደረገጠ ግን ድባቡን የለወጠች አንዲት ጀግና መጣች። ሃሌሉያ ሃሌሉያ። በጌታ በኢየሱስ በጣም የሚገርም አንድ ነገር እናገራለሁ። አንዳንድ ጊዜ እናስባለን፣ በእግዚአብሔር ቤት እናገለግላለን፣ ኖረናል ብዙ። ግን በጣም ባይዘወይ ብዙ ዘመን ስለኖርን ብዙ እምነት እንዳለን አታስቡ። የሰማ ብዙ አይነት እምነቶች አሉ። መጽሐፍ ቅዱስ ውስጥ እምነት የመንፈስ ቅዱስ ፍሬም እንደሆነ ይናገራል። እምነት የመንፈስ ቅዱስ ስጦታም እንደሆነ ይናገራል። የመንፈስ ፍሬም የመንፈስ ቅዱስ ስጦታን በእምነት የእምነት ስጦታ እንዳለ መጽሐፍ ቅዱሳችን ይናገራል። ሌላው ደግሞ እምነት እግዚአብሔር ለእያንዳንዱ እንዳካፈለው መጠን ይላል። ከእግዚአብሔር የሚሰጠን የደህንነታችን መሰረት እሱ እንደሆነ። ግን አንድ ነገር ልነግራችሁ እወዳለሁ። ያዳነን እምነት ሁሉን ነገር በውስጣችን የሚያደርግ እምነት አይደለም። እሱ የመዳን እምነት ነው። ከኃጢአት የተላቀቅንበት ከተለያየ ነገር የተላቀቅንበት እምነት ነው፣ መሰረት ነው። ነገር ግን እግዚአብሔር የተለየ ነገር በውስጣችን እንዲገልጥ ሄሎ ከደህንነት እምነት ወደ ሌላ እምነት መሻገር፣ ከእምነት ወደ እምነት በኢየሱስ ስም መነሳት ይሁንልን። እስቲ አሜን የሚል ሰው ዛሬ ያሳያችኋለሁ እሱን። ሃሌሉያ። የጎደለ እምነት አለ፣ የሌለ እምነት አለ፣ ታላቅ እምነት አለ። ዛሬ የምንነደው ለታላቁ ነው። ራዳሳ ካብራ። እስቲ ታላቅ እምነት የምትወዱ ሰዎች፣ እንዲሆንላችሁ የምትፈልጉ ሰዎች አሁን እንግዲህ እንዳትፈሩ። ታላቅ እምነት ዝም ብሎ የሚሰጠን ስጦታ አይደለም። የራሱ ምልክቶቹ ምንድናቸው? እነዛን ምልክቶች አሳያቸዋለሁ። ታላቅ እምነት በሕይወታችሁ ውስጥ እንድኖር ታላቅ እምነት የመጀመሪያው ስለ ራሳችን ሁለተኛ ደረጃ ስለ ጌታ በዛ ውስጥ ያለውን አሳያችኋለሁ። መጀመሪያ ታላቅ እምነት ያለው ሰው ሄሎ የአካባቢውን መንፈስ ሰብሮ የወጣ ሰው ነው። የሰማ አሜን ይላል። ዛሬ ይሄ ታላቅ መልእክት ነው። ስሙ ቻላዳሳ። ምንድን ነው የአካባቢ መንፈስ? አካባቢው ሲዶናና ምን ይላል መጽሐፍ ቅዱስ ያነበብነው ቦታ ጥሮስና ሲዶና ይላል። የአይዛብ ክዳን የሌለበት አካባቢ፣ ህዝቡ አየሩ በተለያየ መንፈስ ተይዘዋል። የጣዖት ሀገር፣ የርኩሰት ሀገር ከኤልዛቤል ጀምሮ ያ መንፈስ ባክግራውንድ አለ። ላዳሳ ከራና ያዶነ ያዶዳ የጨለመ አካባቢ፣ ስለ ጌታ የማይወራ አካባቢ ኬላዳሳካ። ከዚህ አካባቢ ተወልዳ በዚህ መንፈስ አልያዝም አለች፣ ሰብራ ወጣች። በጌታ በኢየሱስ ስም ሰብሮ መውጣት ይሆንልን። ራዳሳካ ቶራባና ያዶነ ያዶዳ ሃሌሉያ ሃሌሉያ። የአካባቢ መንፈስ፣ የአይሆንም መንፈስ፣ የአይቻልም መንፈስ፣ የአያስከድም መንፈስ ጀላዳሳ ከቶራባያ በናዝረቱ በኢየሱስ ስም ዛሬ ሰብሮ መውጣት ይሆናል። በዚህ ቃል የተነሳ ሰብረሽ ትወጫለሽ። ሃሌሉያ ሃሌሉያ ሃሌሉያ። ዓለም በእኛ ላይ ፈርዷል። ዓለም ኢትዮጵያውያን ኋላ ቀሮች ሄሎ ዲዎች በብድር ትከሻቸው የጎበጠ ሄሎ በብዙ ነገር ያልተራመዱ ያልዘመኑ ሄሎ ነገር ግን ልባቸው ጠንካራ የሆነ ህዝብ እናንበረክካለን ብለዋል።
ግን አንድ ነገር እንላለን ጽላታሳ ያለንበትንም ጨለማ እንሰብራለን ከሌላ የሚወረወርብንን እንሰብራለን በጌታ በኢየሱስ ስም ጌታ ይበልጣል እስቲ ባካችሁ አሜን የሚል ሰው move on hallelujah ጌታ አለ ጌታ አለ ጌታ አለ ራዳሳ ከራና ያዳነያ የረሃብ የማጣት የስራይጦት ላዳሳ ከራና ያዳነያ የበሽታ የጦርነት በኢየሱስ ስም ይሄ አይዘንም ከዚህ ታሪክ ሁሉ ጌታ ይበልጣል በኢየሱስ ስም ሰብረው ውጣ በአመለካከት ሰብረው ውጣ የጥሮስና የሲዶና ህዝብ ሁሉ አይደለም ኢየሱስ ሊቀበለ ወጣው አንዲት ሴት የግድ 120 ሚሊዮን ቤቱን ለቆመው ጣት የለበትም እኛ ግን እንወጣለን ራዳሳ ከተረባያ ታላቁ ጌታ አለ ከታሪካችን የሚበልጥ ጌታ አለ ከረሃባችን የሚበልጥ ጌታ አለ ከፍራታችን የሚበልጥ ጌታ አለ ከጨለማችን የሚበልጥ ጌታ አለ ከጦርነታችን የሚበልጥ ጌታ አለ ከአዘናችን የሚበልጥ ጌታ አለ እረ አሜን ዋው የአካባቢውን መንፈስ ሰብሮ መውጣት እስቲ ባካችሁ አሜን ሁለተኛ ሰብራ የወጣችሁ የራስዋን bad history የዘመድ ይሄ family tree የሚባለው በጌታ ምንድና ትላል ሴትየዋ አምባ ምናዊት ከነአናውያን የእግዚአብሔር ህዝብ የእስራኤላውያን ታሪካዊ ጠላቶች ናቸው ሄድና ብሉ ኪዳን አምብብ ሄዳ አምብብ አጥፋቸው ተብሏል ከእግዚአብሔር ህዝብ ጋር ተጣልተዋል ከአይሁድ ጋር ተጣልተዋል ይሄ ደግሞ ከአይሁድ የተወለደ ሰው ነው አምላክም ነው ሰውም ነው እንደዚህ አለች ጽላታሳካ የመጣውበት ታሪክ አይዘኝም የመጣውበት ታሪክ አይዘኝም የወጣውበት የተጻፈው ታሪክ አይዘኝም የጥላቻ ታሪክ አይዘኝም የአዘን ታሪክ አይዘኝም የሞት ታሪክ አይዘኝም ራዳሳካ ተራባያ ዋው ሰብሬ ወጣለሁ አለ እስቲ ባካችሁ አሜን አሜን ከዚህ ቃል የተነሳ ዛሬ ታላቅ ፈውስ ይሆናል እስቲ አሜን የሚል ሰው ዋው ፍራዳ ሳካባ ሃሌሉያ አው ከዘሬ ይህን ሰው የሚያቀለም አው ከዘሬ እሱን የጠራ የለም አው ከዘሬ ከሱ ጋር የተስማማ የለም አው ታሪኬ ከሱ ጋር ተጣልቷል እኔ ግን አልጣለም አለች በጌታ በኢየሱስ ፍራዳ ካፖራ ያምተ ጨለማ ታሪክ እንዳይዝ የስ ትልቅ እምነት ያለው ሰው ያከባብን መንፈስ ሰብሮ የወጣ ሰው ነው ትልቅ እምነት ያለው ሰው ጄላታ የቤተሰቡን የጨለማ ታሪክ የውድቀት ታሪክ የጥላቻ ታሪክ የአመጽ ታሪክ በኢየሱስ ስም ሰብሮ መውጣት ይሁንልን ዋው ዋው ሰብራ ወጣች ኖ አለች ክላራ ዳሳካ yes እንደጉባኤ ውስጥ አላችሁ የቤተሰባችሁ ታሪክ የውድቀት ታሪክ የሆነ የማጣት ታሪክ የሆነ የፍቺ ታሪክ የሆነ የክሳራ ታሪክ የሆነ የጥላቻ ታሪክ የሆነ የማደግ ሳይሆን የመቀጨጭ የማግኘት ሳይሆን የማጣት የመሻገር ሳይሆን የመቅረት ታሪክ የሆነባችሁ ዛሬ ታላቅ እምነት በውስጣችሁ ይመጣል በኢየሱስ ስም ሰብራችሁ ወጡ ስትባካችሁ አሜን እንል ጃችሁ ወደ ላይ አንሱ በኢየሱስ ስም በሉ የተኛውም ታሪኬ አይዘኝም በሉ አይዘኝም ጥሩ ቢሆን መጥፎ ከሁሉም የሚበልጥ አዲስ ምዕራፍ ጀማሪ ኢየሱስ የኔ ጌታ ነው
ሰብሬ ወጣለሁ ሰብሬ ወጣለሁ። ላራዳናያ ራላዶ ሰከራቦ ያዶና ያዳ ብዙ ጊዜ ሐኪም ቤት ስነድ ዶክተሮች ጥያቄ ጠይቁናል። የቤተሰብ ታሪክ ንገረኝላሉ። ይሄ በሽታ ምናልባት በአባቴ በእናቴ በወላጄ ውስጥ እንደሆነ ከዛ በኋላ ይነግሩናል። አዎ ኤ ከወላጅ ወደ አዎ እነሱ በሳይንሳቸው ልሉ ይችላሉ። ግን አንድ ነገር ይነግራሉ። በጌታ በኢየሱስ ክርስቶስ ያውስም ራዳሳ ካቶራባያ በእውነት ቃል አስቦ ወለደን። ዳግመኛ የተወለድነው ከማይጠፋ ዘር ነው ተብሎ እንደተጻፈ፣ ከላይ የሚመጣ እሱ ከሁሉ በላይ ነው ተብሎ እንደተጻፈ በጌታ በኢየሱስ ስም ዛሬ ሰብሮ መውጣት ለእናንተ ይሆናል። እስቲ አሜን የሚል ሰው ሃሌሉያ ሃሌሉያ። ለወንድምሽ አይሳካም ማለት ላንቺ አይሳካም ማለት አይደለም። ለአባቴ አልተሳካም ማለት ላንተ አይሳካም ማለት አይደለም። ለዘመዶች አልሆነም ማለት ላንተ አይሆንም ማለት አይደለም። በጌታ በኢየሱስ ስም ሰብሮ መውጣት ይሄ ነው የታላቅ እምነት ምልክት። ራዳሳ ካቶራባያ ሃሌሉያ። ታላቅ እምነት ያለው ሰብሮ ይወጣል። ወደ ጌታ ወደ ጌታ ወደ ጌታ። መጽሐፉ እንደዚህ ይላል፣ ሰባሪ ከፊታችሁ ወጥቷል። ሰባሪው ከፊታችሁ ወጥቷል። ሰባሪው ከፊታችሁ ወጥቷል። እነሱም ሰብሮ ይወጣል። በጌታ አንተም ትሰብራለህ፣ እሱም ይሰብራል። ጨለማ ይሰበራል። ሞት ሰብሯል። በሽታን ሰብሯል። ፍራትን ሰብሯል። ዋው ፍራዳሳ ካቶራባ ያዶነ ያዶዳ ሃሌሉያ። ታላቅ ሌላው ሶስተኛ የታላቅ እምነት ምልክት በጌታ በኢየሱስ ሶስተኛ ስሙ እዚ ላይ መጣችና ምን አለች? አንብቧ። የታላቅ እምነት ሌላ ምልክት፣ ታላቅ እምነት ያለው ሰው ጌታን ባየ አይኑ ነው ችግሩን የሚያየው እንጂ ችግርን ባየው አይኑ ጌታን አያይም። የሰማ ፈረስት ኢምፕሬሽን ማተርስ ነው ብራዘር። መጀመሪያ ያየኸው ይይዝሃል። ራዳሳና ያዶና ላሳያችሁ። አሁን ባክግራውንዷን ሰብራለች፣ ታሪኳን ሰብራ ወጥታለች። እዚህ ጋር እንደዚህ ይላል መጽሐፉ፣ ተመልከት። ከነአናዊት ሴት ጌታ ሆይ የዳዊት ልጅ በኢየሱስ ስም። ይህ ራሱ አንድ መጽሐፍ የሚወጣው ርዕስ ነው። ጌታ ሆይ ቤቷ ምን አለ? ችግር አለ። ቤቷ ምን አለ? ሄሎ በጋኔን የተያዘ ሰው አለ። ቤቷ ሰላም የለም። ቤቷ ጨለማ ነው። ቤቷ ሞት ነው። ቤቷ ሐዘን ነው። ቤቷ እንባ ነው። ቤቷ በጣም ለዘመናት ብዙ ቦታ ሄዳ መፍትሄ ያላገኘች ሰው ጋር ሄዳ የትም ሄዳ የትም ጋር ሄዳ ያልተፈታች ልትለየው ያልቻለችው ችግር አለ። እሱን እንደ ባንዲራ አላስቀደመችም። ጌታ እስቲ አሜን የሚል ሰው እረ ጌታ ካንተ ችግር ይበልጣል። ጌታ ካንተ ሁኔታ ይበልጣል። አይታችኋል። እቺ ሴት አደገኛ ናት፣ አደገኛ ናት። ሶስት ጊዜ ጌታ ብላለች። 22 ላይ ተመልከቱ፣ ጌታ ሆይ። 25 ላይ ተመልከቱ፣ ጌታ ሆይ በጌታዬ። 27 ላይ ተመልከቱ፣ ጌታ ሆይ በረ ጌታ ሆይ በጌታ። ያንተ መዝሙር ችግር አይሁን፣ ያንተ ስብከት ችግር አይሁን፣ ያንተ ጸሎት ችግር አይሁን። ጌታ ሆይ ጌታ ሆይ ጌታ ሆይ። እስቲ ባካችሁ አሜን የሚል
ፍላራታ ሳጋራናያ ዋው ዋው ምን ጌታ ሆይ የኔ ብቻ ሳትሆን የችግሬም ጌታ ነህ። የኔ ብቻ ሳትሆን የሐዘኔም ጌታ ነህ። የኔ ብቻ ሳትሆን የሰማይ የምድር ጌታ ነህ። እምነቷን ቤዝ ያደረገችው በዚህ ጌታ ማንነት ላይ። ጌታ ማለት የበላይ፣ ጌታ ማለት ገዢ፣ ጌታ ማለት አዋቂ፣ ጌታ ማለት መሪ፣ ጌታ ማለት ፈቺ፣ ጌታ ማለት አሻጋሪ፣ ጌታ ማለት ፈዋሽ፣ ጌታ ማለት ሰጪ፣ ጌታ ማለት አሳላፊ። ጌታ እስቲ ጌታ ሆይ በሉስ። ከኢትዮጵያ ችግር ልቅ ጌታን እንጠራለን። ጌታ ሆይ እስቲ ባካችሁ ጌታ ሆይ በሉ። እጃችሁን እያወዛወዛችሁ ጌታ ሆይ በሉ። ከልባችሁ ጥሩት ጌታ ሆይ በሉ። ከችግራችሁ በላይ ጌታን ጥሩ። ሃሌሉያ ሃሌሉያ። ጌታ ሆይ ብቻ እኮ አላለችም። The son of David ሴትዮዋ by the way highly theologically ሴትዮዋ በነገረ መለኮት የመጠቀ ሀገሯ ሌላ ነው፣ ታሪኳ ሌላ ነው፣ ህዝቧ ሌላ ነው። ኢየሱስን የምትገልጥበት መንገዱ ግን too much deep and profound አስደናቂና አስደማሚ ነው። ዋው! ትላንት እኮ የነበረበት ሀገር አይሁዶች ናቸው፣ ህዝቡ ናቸው። ኤን አያውቁም። የዳዊት ልጅ ትርጉሙ ልንገሪ። የዳዊት ልጅ ማለት መስህ፣ መሳያ። ፕራላዳ ሳከራናያ አንተ መስህ ነህ፣ አንተ የተቀባ ነህ። አንተ ትለያለህ፣ ከችግርህ ትለያለህ፣ ከባዶነትህ ትለያለህ፣ ከሀገርህ ታሪክ ትለያለህ፣ ከሁኔታ ትል እራዳ ሳከብራና ያዶና ዋት የዳዊት ልጅ ወደ ጥልቅ ወደ ጠለቀው መገለጥ ገባች እኮ። በጌታ ምን አይነት ሴት ናት እቺ? የዳዊት ልጅ አንተ እዚህ የለህም አለች። ህዝብ ያልወጣው አንድ እስራኤላዊ ድንበር ተሻግሮ መጥቷል ብለው ነው፣ ንቀት ነው። እኔ ግን ብሉይ ኪዳን ውስጥ ሁሉ አይቻለሁ አለች። ያንተ ታሪክ እዚህ የቆመ ሰው አይደለም፣ ከብሉይ ተነግሮልኝ ከንጉስ ዘር የመጣ ንጉስ ነህ። ለያለ አንተ አለች። The son of David በቃ ስማ፣ ታላቅ እምነት መሰረት የሚያደርገው በዚህ እውነት ላይ ነው። በማ ላይ? በኢየሱስ ክርስቶስ ማንነት ላይ፣ በኢየሱስ ክርስቶስ መሲህነት ላይ፣ በኢየሱስ ክርስቶስ ጌትነት ላይ፣ በኢየሱስ ክርስቶስ የበላይነት ላይ። ሶስተኛ ምንድነው አለችው? ልጄን እኔን አላለችም። ታላቅ እምነት እኔን አይልም። እሱ ለርሱ ለሷ የሚቆረስ ባክግራውንድ አለው። በጌታ በኢየሱስ እኛ የኛ መገለጥ ትባረካለ ማ አንተ ትቀባለ ማ አንተ ትሄዳለ ማ አንተ ባርከኝ፣ ሙላኝ፣ ቀባኝ፣ አሻግረኝ፣ አቁመኝ ስጠኝ። እንዴት ቻልከው ግን ይህን ሁሉ ውስጥ? እንዴት ቻልከው? ብዙ ሰዎች እምነት እንላለን እንጂ እምነት የለንም። በራስ ፍቅር
የራስ ፍቅር ስካርን እምነት ብለናል። የሰማ በራሳችን ፍቅር ሰክረናል። ትቀበላለ አሜን። ትሞላለ አሜን። ትሄዳለ አሜን። ታገኛለ አሜን። ትሻገራለ አሜን። ማ ይሄ ሁሉ አንተው ነህ። ትሰፋለ ማ አንተ ትሰፋለ። ታገኛለ፣ ትወርሳለ፣ ትሄዳለ፣ ትሻገራለ፣ ትባረካለ። ማ አንተ ምን አለች እሷ? እኔ ነኝ ቃል ልጄን የት ነው ያለው? ቤት ልጄ አቅሌን ስቼ ሰው እየሳቀብኝ ሀገር ሁሉ ሌላ ነገር እያሳየኝ ቅላዶ ሳክራነ ያዶ ሜዳ ላይ እንድንፈራፈር ያደረገኝ የኔ ጉድለት አይደለም፣ የኔ ፍላጎት አይደለም፣ የኔ ምርጫ አይደለም፣ የኔ ባዶነት አይደለም፣ የኔ ጥያቄ አይደለም። ልጄ የታለች? ቤቴ አለች፣ ክፉኛ እየተሰቃየች አለች። እናንተም በጣም የሚያስለቅሰው ነገር ምንድን ነው? የራሳችሁ ነገር ነው። By the way ብዙ ነገር እንዳይሆንልን የከለከለው መንፈስ ራሱ ይሄ ነው። ኢየሱስ ለራሱ አልሞተም። ሼር ለሌላው ለሌላው እኛማ እሱ ለሚያደርገው ሁሉ ለራሳችን እሱ ፈውሳል። 10 ሺህ አምጣ ፈዋሹማ ብር ተቀባዩማ የሰማ ንግድ እኮ ነው። ንግድ ወጋው የነ መንፈስ በናዝረቱ በጌታ በኢየሱስ ስም ይሄ ጨለማ ይመታ። እስቲ ባካችሁ ይሄ ጨለማ ይነሳ በሉ። ሁለት ናቸው ብያችኋለሁ። ታላቅም ነው ተተባሉ መቶ አለቃውና እቺ ሴትዮ ናት። ሁለቱም ያለቀሱት ለራሳቸው ሳይሆን ስለሌላ ሰው ነው። ልጄ This is intercessory prayer ምልጃ ማለት ይሄ ነው። መማለድ ማለት ስለራሴ አይደለም፣ በእግዚአብሔር ፊት ስለሌላው ምትክ፣ ስለሌላው ሰው ጉድለት፣ ስለሌላው ሰው ስቃይ፣ ስለሌላው ሰው ረሃብ፣ ስለሌላ ሰው እንባ፣ ስለሌላ ሰው ውድቀት በእግዚአብሔር ፊት በሱ ፊት መቆም። እንዴት ተጠቅ ይሄ አገልግሎት የኢየሱስ ክርስቶስ ከሰማይ ያወረደው አገልግሎት ነው። ይሄ አገልግሎት ሰማይ ላይ ዛሬም የኢየሱስ አገልግሎት ዛሬም ሰማይ ላይ የሱ አገልግሎት ነው። ደሙ ስለኛ ይናገራል። በአባቱ ቀኝ ጠበቃ ሆኖ ቆሞ ስለማ ስለ ራሱ አይደለም ጥብቅናው፣ ስለኛ ያን እንድናደርግ ተልከናል። ልጄን ከስንት ነገር በኋላ ከሶስት ነገር በኋላ እኮ ነው ሰብራ ወጣች። ሁለት ነገር ከዛ በኋላ መሰረቱን አስተካከለች። አንተ ጌታ ነህ አለች። ራዳሳ ካፕራና ያዶንያ አንተ ጌታ ብቻ አይደለም አለች። ምንድነው አንተ የዳዊት ልጅ ነህ አለች። ሬቨሌሽን ልዩ ነህ አለች። መፍትሄ አለ አንተ። ሶስተኛ አራተኛ ላይ ችግሯን አቀረበች። አይታችኋል። አራተኛ ላይ ችግሯን ስታቀርብ ምንድነው አለችው? እስቲ እንመልከት። ጋኔን ክፉኛ ይዟታል ብላ ጮኸች። እኔ አሁን ከዚህ በኋላ ያለው ነገር በጣም ቻሌንጅ ውስጥ ልከተን ነው። በጣም አውርተናል አይደል ስለ ሴትዮዋ። አሁን ወደ ጌታ እንመጣለን። ጌታ ያደረገውን እስቲ እንመልከት። እንደዚህ ርቃ የመጣችውን ሴትዮ ምን ይላል መጽሐፉ? አንብቡ፣ አትፍሩ፣ አንብቡ። ምንድን ነው የሚለው? አልመለሰላት። እስቲ አልመለሰላትም በለው። በጌታ ያልተመለሰ ጸሎት ካላችሁ መጽሐፍ ቅዱሳዊ ነው። ላንቺና ላንተ ብቻ ሳይሆን እዚህም አልተመለሰላትም ተብሎ ተጽፏል። ሃ
እግዚአብሔር ሁሉንም ጸሎት ይሰማል፣ ሁሉንም ጸሎት ግን አይመልስም። ባይዘው የጸሎት 3 መልስ አለው። 3 አፕሮች 3 አንደኛ ሂንካ፣ ሁለተኛ ጠብቅ፣ ሶስተኛ አይሰጥም። የሰማ yes መጽሐፍ ቅዱስ ሁሉንም ይሰጠናል። ባይዘው መጽሐፍ ቅዱስን በመጽሐፍ ቅዱስ ፍታ። አዎ ሁሉንም የሚሰጠን ቦታ እንደሚሰጠን እናገራለን፣ ግን መጽሐፉ እንደዚህ ነው፣ እንደ ፈቃዱ። የሰማ እግዚአብሔር ሁሉን እኛን ሰምቶ መለሳ። እግዚአብሔር ለእግዚአብሔርም ያልመለሰው ጸሎት አለ። ልጁ አብ ለወልድ ኤሎሄ ኤሎሄ ለማ ሰበቀተኒ አለ። የት ነው? መስቀል ላይ ነው። ምን ማለት ነው? አምላኬ አምላኬ ተውከኝ እኮ አራልተውኩም ካን አላለም አላለም። አትጻፍ እዛ ጋር አላለም፣ አልመለሰም። እግዚአብሔር ለምን የሚል ጥያቄ ለአንተ ብቻ ሳይሆን ለልጁም አልመለሰም። ለምን የፍልስፍና የምርምር ጥያቄ ነው። አንዳንዴ ስትመራመር ስትል እግዚአብሔር ጸጥ ይላል። ሌላው ደግሞ እግዚአብሔር አንዳንዴ ዝምታው ራሱ ቋንቋ ሚሰጅ አድርገህ እንድትተነትነው ይነግርሃል። ለኢየሱስ ክርስቶስ ኦልሬዲ እኮ የመለሰለት መቼ መሰለ? መስቀል ላይ አይደለም፣ ከመስቀል በፊት እሱ ዓለም ሳይፈጠር የታረደ በግ ይላል እኮ። ዓለም ሳይፈጠር እኮ ታርደዋል። ስለዚህ እግዚአብሔር ያንን ፕሮግራም ነው አካምፕሊሽ እያደረገ ያለው። ኢየሱስም ያውቀዋል። ጫናው ነው እንደዛ እንዲል ያደረገው። የሰማ አልመለሰላትም በጌታ። ከዛ በኋላ ሁለተኛ አንድ ነገር ሆነ። ከእሱ ጋር ያሉ ደቀ መዝሙርቶች ምን አሉ? ወደ እነሱ እንሂድ። ምንድን ነው የሚለው? ምን አሉ? በጣም የሚገርም ቃል ነው ይሄ ቃል። ምን አሉ? በኋላችን ትጮዋለችና አሰናብታት እያሉ ለመኑት። ይሄ በጣም በጣም የመበሳጨት ንግግር ነው። ተበሳጩ። በቃ መልሳት፣ እየበጠበጠችን ነው፣ ወደ ኋላ ትቅርባክ አይነት ነገር ነው። እየጮኸች ነው። የሰው ሀገር አይን ሁሉ እኛ ላይ ተነሳ። እባክን የሆነ ነገር አድርግ እንጂ እረ በጠበጠችን፣ ሰላም ነሳችን። የነሱም ሌላ ዱላ ነው፣ የእሱ ዝምታ ሌላ ቻሌንጅ፣ የነሱ ውኤ ከባድ ንግግር ነው። ከዛ በኋላ እሷ የምትለውን ስሙ። እርሱም መልሶ ባይ ዘ ወይ ለእሷ ጩኸት ሳይመልስ ለነሱ አንድ ንግግር መለሰ። ወዲያው ምን አለ? እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። በኢየሱስ ይሄ በጣም ከባድ ቴዎሎጂ ነው። እኔ ኦልሬዲ ሰምቻለሁ፣ ግን እኔ የተላኩት ለእስራኤል ቤት ነው። ስለዚህ አንድ ነገር ልላችሁ እወዳለሁ እዚህ ጋር ኢየሱስ ጨክኖ አይደለም፣ ከኖርማል እምነት ወደ ታላቅ እምነት የምትሸጋገርበት መንገዱ ፔንፉል፣ በጣም ከባድ። ብዙዎቻችን እዚህ ጋር ነው የምንቀረው አይደል? እቺን ሴትዮ ተመልከቱ። እምነቷን ብድግ እያደረገ ነው ያለው። ራዳሳ ከብሯ ነው የዶር። ለእኛ እየተዋት ነው፣ ለእኛ አይፈልጋትም፣ ለእኛ እየገፋት ነው። ለሱ ግን ታላቅ የሆነ መታመን በውስጧ እየጨመረ ትሪገር እያደረገ ነው ያለው። ከዛ በኋላ የምትለውን ስሙ። እሷም ደግሞ የምትቻል እኮ አይደለችም። ከዛ አለ ለጠፉ በጎ አልተላኩም፣ እርሷ መጣ ይላል። ተራዋ ደረሰ። ጌታ ሆይ በኢየሱስ ይባካችሁ እዚህ ጋር ጌታ ሆይ እርዳኝ እያለች ምን ሆነች? This is a time of worship, አለች። መቼ?
ጊዜው ያምልኮ ነው። ሰማይ ተዘግቷል። ጊዜው ያምልኮ ነው። ግፊያ በርትቷል። ጊዜው ያምልኮ ነው። ሰገደች ማለት ባይዘው አምልኮ ነው። ፎርጌት ኢት አለች። ራዳሳ ካቶራባያ የምናመሰግነው ለተሰጠን ነው። የምናመልከው ግን ለማንነቱ ነው። ራዳሳ ካቶራባያ የፈለግኩት ልጄን እንድትፈውስልኝ ነው። ቤቴ ችግር አለ። ቤቴ ጉድለት አለ። ቤቴ ባዶነት አለ። ግልንገሪ አለች። ባትመልስም ግን አመልካለሁ። ባትመልስም አመልካለሁ። ይህ በጣም this is unusual. ይሄ ያልተለመደ ነው። ይሄ መጨረሰ ነው። ጌታ ደግሞ አሁንም ሌላ ነገር አለ። በጣም ይገርማል። በጣም ይገርማል። በጣም ይገርማል። አሁንም እናንብብ። ሰገደች። እርሱ ግን የልጆች እንጀራ በጌታ ይዞ ለቡችሎች መጣል። እያመለከች እኮ ነው። ይህ ፔንፉል ነው። ይህ ከባድ ነው። እያመለከች ነው። በቃ አለ ምግቡ የልጅ ነው፣ ለውሻ አይሰጥም አለ። ከዛ በኋላ በጌታ በኢየሱስ ስም ሞጋች ናት እኮ ሴትየዋ። የስ አለች። የስ የስ። ፑልፒት አገኘው አገኘው አገኘው። ቆይ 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 ቆይ፣ ምን አልክ? የልጆች ምግብ ለቡችላ አይሰጥም። ትክክል ትክክል። ፐርፌክት። ኦሪጂናሉ ምግብ አትስጠን፣ ችግር የለውም። ከእጅ ላይ ግን ምናልባት ጠብ ያለ ፍርፋሪ ካለ እሱ የውሻ ነው አለች። እሱን ለኔ ከተውክ ለኔ ፈውስ ከበቂ በላይ። ኢየሱስ ቆመ። ኦ አንቺ ሴት፣ ዛሬ ሰበር ዜና። እግዚአብሔር ዝም አለኝ ላላችሁ፣ ብዙ ቦታ ሄጄ ዝም አለኝ። ለሌላ ስናገር ዝም አለኝ። እኔ ሳለቅስ ዝም አለኝ። ችግሬ ዘመናትን ቆጠረ። አለቅሳለሁ፣ እናገራለሁ፣ ሰማይ አይመልስም ላላችሁ መፍትሄ ልንገራችሁ። አምልክ አምልክ፣ ዝም ብለህ ጥራ፣ ዝም ብለህ ራዳሳ ካቶራባያ። እምነቴ ወደ ላይ የተነሳ ነው። እምነቴ ወደ ላይ የተነሳ ነው። የጌታ እጅ ባንተ ውስጥ በኃይል ሊያልፍ ነው። ኢየሱስ ለዘላለም ያድናል፣ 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 ያድናል። ከዛ በኋላ ኢየሱስ ምን አለ? ታላቅ ነው ካለ በኋላ ነገሩ። ከዛ በኋላ ምን አለ? አንብቢ። ምንድን ነው ያለው? ከዛ በኋላ በቃ ከዚህ በኋላ እኔ የከፈልኩ አልሰጥሽም፣ እንደ ወደድሽ ምን ኖ ሊሚቴሽን ኖ ሪዘርቬሽን፣ ምንም አይነት ሚዛን የለም። ከዚህ በኋላ እንደ ወደድሽ ይሁን። ሃሌሉያ። ወደዚህ ማደግ ይሁንልን፣ ወደዚህ መውጣት ይሁንልን። ልጅቷም ይላል በዛች ሰዓት ዳነች። እስቲ አሜን የሚል እስቲ አሜን የሚል እስቲ አሜን የሚል እስቲ አሜን የሚል። ታላቅ እምነት ያላቸው ከመካከላችን ይነሳሉ። እስቲ አሜን የሚል። ታላቅ እምነት የሚወለደው በታላቅ ተግዳሮት ፊት ለፊት ነው። ታላቅ እምነት የሚወለደው በታላቅ ጥያቄ ፊት ለፊት ነው። ታላቅ እምነት የሚወለደው በታላቅ አይቻልም ፊት ለፊት ነው። ታላቅ እምነት የሚወለደው ታላቁን ጌታ በመታመን ነው፣ ቃሉ ላይ በመቆም ነው። በኢየሱስ ስም በዚህ ቃል ተገለጡ።